ሰላም እንዴት ናችሁ? ዳዊት ነኝ። ዛሬ ፎቶ ላይ የማንፈልገውን ባክግራውንድ እንዴት ማስወገድ እንችላለን ሚል አንድ ቪዲዮ ይዤላችሁ መጥቻለሁ። ትወዱታላችሁ። አባችሁ እዚህ ላይ የምታዩት ፎቶ አለ። ከበስተጀርባ ያለው ባክግራውንድ ወይ ደግሞ ከጀርባ በኩል ያለው ፒክቸር አልፈለኩት ቢልስብና የእንዲታቂ ማስወገድ ይችላል ሚለውን ለመስራት ኮምፒውተራችን ላይ ዊንዶው 10 ከሆነ በተለይ ከፕሪኢንስታል የተደረጉ አፕሊኬሽኖች አሉ ለዚህ ፐርፐዝ የሚያገለግሉ። ስለዚህ እሱን በመጠቀም እንዴት አድርገን ማስወገድ እንችላለን የሚለው እዚህ ላይ ያሳያችኋለሁ። እዚህ ሰርች ባሯ ላይ እንመጣና ፔንት 3D አፕን ክሊክ አደርጋለሁ። ልክ እንደዚህ ይከፍታል። ልክ እንደከፈተልን ምንድነው እናደርገው ኒው ኦፕን ኤንድ ፔስት ይላል። ላይክ ፔስት ማድረግ የምፈልገው እንደው መክፈት የምፈልገው ነገር ካለ ግን የኛ አዲስ ፕሮጀክት ስለሆነ እዚህ ጋር ኒው ትሏን ክሊክ አደርጋታለሁ። ቪንዶው ከፈተልኝ። እዚህ ምንድነው የማደርገው ቅድም ያሳየኋችሁ ፎቶ አለች አይደል? እሱን ድራግ አድርጌ እዚህ ጋር አስገባታለሁ። ልክ እንደገባ በዚህ መልኩ አክቲቭ ሲሆን ከሁለት አንዱ ወይ ይችኛል ወይ ደግሞ ይችኛል ማጂክ ሴሌክት ትላለች። እሷን ክሊክ አደርጋታለሁ። እንግዲህ ልክ መታየት ይሄን ፎቶ አመጣለን። እንግዲህ ማልፈልገው ፓርት ይኖራል። ከዚህ ውስጥ ማልፈልገው ፓርት ማስወገድ ነው የምፈልገው። ስለዚህ እዚህ ጋር ልክ ያቺ ክሊክ እንዳደረገ ማጂክ ሴሌክት ትሏን ክሊክ እንዳደረገ እዚህ ጋር ያሉት ነገሮች አክቲቭ ይሆናሉ። ሉክ እንደዚህ ቻያ ድራግ አደረገው ድራግ አደረገው ዜን ልክ እንደዛ እንደጨረሱ ኔክስት ትላለካታለሁ። አሁን ስታየት ብዙ ነገር ያላለ ላይክ ለምሳሌ እዚህ ቼክ ሽውጣሽ ነገር ያለች ትመስላለች። እዚህ አድ ትላለች። አዳደጊ አደረኳት አንድ ትላለች። እዚህ ጋር ደግሞ ትንሽ የጨመረች ነገር አለች። እዚህ ጋር ይሞዋደርና እዚህ ጋር ጀምሬ እዚህ ጋር አድርገታው ስኮሬት ራይት። ስለዚህ ካስተካከልኩ በኋላ ምንድነው የማደርገው እዚህ ጋር አውቶፊል ባክግራውንድ የምትለው ቲክ መደረግ መቻል አለበት። ታያት ነገር ቲክ ተደረጋለች። ስለዚህ ደንለዋለን። አያችሁት? አሁን ፎቶ ተፈልጎ ማንቀሳቀስ ይችላል። ስለዚህ ይሄን ፎቶ የትም ቦታ ውስጥ መጠቀም ይችላል። ብፈልግ ኢሜል ላይ፣ ብፈልግ ወርድ ላይ፣ ብፈልግ ፓወርፖይንት ላይ የፈለኩት ቦታ ላይ እንዴት አድርጌ እጠቀማለሁ። ላይክ ኮፒ አደርጋለሁ። ለምሳሌ ወርድ ላይ መጠቀም ፈልግ እዚህ ጋር መጣና ኮንትሮል ፕላስ ቪ አመጣሁት ማለት ነው። እዚህ ጋር የምፈልገው ሰው ይችላል ማለት ነው። ስለዚህ ወርድ ላይ ያለው ይሄን ይመስላል። ኢሜይልም በተመሳሳይ ሌሎችም ላይክ ለምሳሌ ኢሜይልም ገባ ላይክ እዚህ ጋር ኮንትሮል ፕላስ ቪ ደስምታለ ማለት ነው። ሌላ አባባል እንግዲህ ታዲያ ምፈልገው ኢሜል ጽፋለሁ ሴንድ ማድረግ እችላለሁ ማለት ነው። በሌላ አባባል ግን ደግሞ ላይክ ፎቶውን ባክግራውንዱን ቀይሬ ሴቭ አድርጌ ማስቀመጥ ፈልግ ምን ማድረግ እችላለሁ? ወይም ደግሞ እንዴት ማድረግ ወይ ደግሞ ፎቶውን ሴቭ እንዴት አድርጌ ማድረግ እችላለሁ የሚለው እሱ ደግሞ ቀጥሎ አሳያችኋለሁ። ፎቶውን ብቻ ለምሳሌ ማስቀረት ፈልግ ሴቭ ማድረግ ፈልግ እዚህ ጋር እንዳልኳችሁ የገድመዋላ ተመሳሳይ ስቴፕ ኮፒ አደርገዋለሁ። እዚህ ጋር ሜል ትሏን ክሊክ አደርጋለሁ። ዜን ኒው ስለው ሴቭ ኤንድ ዶንት ሴቭ ነው የሚል ነገር ይመጣል። ዶንት ሴቭ ነው አዲስ እንዲከፍትልን ስለሆነ የፈለግነው እዚህ ጋር እናደርጋለን። ኮንትሮል ፕላስ ቪ ፔስት ማድረግ ማለት ነው። ተመሳሳይ ቅድም የትኛውን ቅድም ያመጣ ነው። ዜን ኦልሬዲ ባክግራውንዱ ነጭ ወጣልን ማለት ነው። ስለዚህ ይሄን ሴቭ ለማድረግ እናደርጋለን። እዚህ ጋር ሜኑ ጋር መለሳለሁ። ሴቭ አስነዋለሁ። ዜን ፈልገው ኢሜጅ ፎር ኢሜጁ ምን አይነት ይሆንልኝ? ላይክ ለምሳሌ ፒኤንጂ ነው፣ ጄፒኢጂ ነው። ፈልገውን ሴሌክት አደርጋለሁ። ሴንስ ጋር ታች ላይ ሴቭ ትላለች። ሉክ አምቢ ሴቭ ላድርገው። ለምሳሌ ኢሜጅ ዋን ቢ ሴቭ ላድርገውና ይጋ ዴስክቶፕ ላይ ሉክ ያው እንደምታዩት
ሴቭ ሆናለች። እዚህ ጋር ላይክ ለምሳሌ ከፍተን ይያል ባክግራውንዱ ቅድም እንትን ነበረ ሌላ ተቆር ያለ ሌላ ነገር አሁን ግን ወዲ ነጭ ነገር ነው። በቃ ወዲ ጥርት ያለ ንጹህ የሆነ ባክግራውንድ ወጣለ ማለት ነው። አሁን ይሄን ፒክቸር ስናይ ከዚህ እስከዚህ ያለውና ከዚህ እስከዚህ ያለው ዳይሜንሽን ትንሽ ሰፋ ያለ ነው። ኦኬ ግን ደግሞ ከዚህ የተሻለ አንድ አፕሊኬሽን ዳውንሎድ ማድረግ ይችላል። ግን ደግሞ ፍሪ የሆነ አንድ አፕሊኬሽን አሳያችኋለሁ ተጨማሪ ማለት ነው። ከዚህ ተጨማሪ በፍሪ ማለት ነው። ስለዚህ ክሎዝ ላድርግና እዚህ ጋር ነው እዚህ ጋር ፔንት ዶኔት ወይም ደግሞ ጌት ፔድ ዶኔት እንትለዋል። እዚህ ጋር ልክ ጽፋን ሰርች ስናደርግ እንትን ይመጣልናል። እዚህ ጋር ፔንት ዶኔት 4.3 ትመጣልናለች። እሷ ምንድነው ማድረግ ዳውንሎድ አድርጋታለሁ። እዚህ ጋር ዊንዶው 10 ቨርዥኑ ፔድ ነው። ፔዱን ከፈለጋችሁ ዲስክሪፕሽን ላይ በቴሌግራም ሊንክ አስቀምጥላችኋለሁ እዛ ጋር ማግኘት ትችላላችሁ። አሁን ግን ለእናንተ ለማሳያ እዚህ ጋር ፍሪ ምትለዋለች አይደል? እሷን ክሊክ አድርጋታለሁ። ሉክ አሁን ዳውንሎድ ማድረግ ማለት ነው። ሉክ መጣ። ያው ዳውንሎድ እያደረገ ነው። ግን እኔ ኦልሬዲ ዳውንሎድ አድርጌ ኢንስታል ስላደረኩት ይሄን ካንሰል ልበለው እናንተ ተወስዱታላችሁ። ስለዚህ እቺት ፔን ዶኔት ምትላለች እሷን ከፈርኳት ቅድም ኮፒ አድርገናል ታስታውሱ ከሆነ። ዜን ምንድነው ማድረገው እዚህ ፋይል ምትላለች ኒው ከፍታለሁ። እዚህ ጋር ኒው ዳይሜንሽን ራሱን ይቻለ ቅድም እኛ ኮፒ ባደረግንበት መሰረት ራሱ አጀስት አድርጎ ከፍተልን። እዚህ ጋር ምንድነው እናደርገው ኮንትሮል ፕላስ ቪ ተከለ ዘልቆ ተጣለ። ዜን እቺኛውን ምን አደርጋለሁ ፋይል ሄድና ሴቭ አስራታለሁ። እቺኛውን ኢሜጅ ሴቭ አድርጋት ማለት ነው። እቺ ላይ ዲፎልት እንትን አመጣለን ኮንፊገሬሽን ይሄን የምንላችሁ የሚል ነገር አውቶ ዲቴክት አድርጎ ነው ዲፎልት ነው። ስለዚህ ዳይሬክትሊ ዝም ብለን ኦኬ እንለዋለን። አሁን ኦልሬዲ ሴቭ ማለት ነው። ስለዚህ ሉክ ሁለቶችን ያላችሁ ጨምሪያችሁ ነች ቀጥላችሁኛ ነች እዚህ ማለት ነው። ላይክ ለምሳሌ ከፍተን እንየው ሉክ አሁን ሞር ኮንደንስድ የሆነ ብዙ ያልሰፋ ግን ደግሞ ፒክቸሩን በትክክል ያስቀመጠ አንድ ባክግራውንድ ነው ሪሙቭ አድርገን አገኘን ማለት ነው። ተመሳሳይ ስለዚህ በዚህ መልኩ ፒክቸሮችን ኤዲት ማድረግ እንችላለን። ባክግራውንድ ማንፈልገውን ባክግራውንድ ማስወገድ እንችላለን። ስለዚህ ውዶች ለዛሬ አዘጋጅሁላችሁ ይመስላል። የተለያዩ ፕሮ አፕ በነፃ የማይወርዱ አፕሊኬሽኖችን በነፃ ታገኙ ለማድረግ የቴሌግራም ሊንክ ታች ላይ አስቀምጥላችኋለሁ። ሊንኩን ጆይን እያደረጋችሁ የምትፈልጉትን አፕሊኬሽን የምትፈልጉትን ፕሮ የሆነ አፕሊኬሽን ዳውንሎድ ማድረግ ትችላላችሁ፣ መጠቀም ትችላላችሁ። ሌሎችንም ጠቃሚ ናቸው የማስባቸው ሊንኮች ዲስክሪፕሽን ላይ አስቀምጥላችኋለሁ። ለዛሬ ያለን ይሄን ይመስላል። እንደተመቻችሁ እርግጠኛ ነኝ። ሰላም ጊዜ ተመኘው። ሰላም